ዛሬም በተማሪዎች ላይ የሚፈጸም እገታ በወለጋ ቀጥሏል። የ12ኛ ክፍል ብሔራዊ ፈተናን አሶሳ ከተማ ተፈትነው ሲመለሱ የነበሩ ተማሪዎች በኦነግ ሸኔ ታጣቂዎች ታግተዋል ተብሏል። በኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ 16 ሰዎች በኦነግ ሸኔ መታገታቸውን የመንግስት ባለስልጣናት ማረጋግጠዋል። በዝርዝር የምንመለከተው ጉዳይ ነው። በተመሳሳይ ሌላ ዜና ደግሞ በሰሜን ሸዋ ሀገረ ስብከት ገርበ ጉራቻ ከተማ በምትገኘው በምድረ ገነት ቅድስት ልደታ ለማርያም ቤተክርስቲያን አንድ አገልጋይ ዲያቆን በታጣቂዎች ሲገደል 11 አገልጋዮች መታገታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዘግቧል። በአካባቢው ላይ ተደጋጋሚ ችግሮች በመከሰቱ መንግስት እንዲያውቀው ቢደረግም መፍትሄ ግን ማግኘት እንዳልተቻለ ቤተክርስቲያን አሳውቃለች። ሁሉንም በዝርዝር የምንቃኝ ይሆናል። ባለፈው ወር በሰሜን ማላዊ የ29 ኢትዮጵያውያን የጅምላ መቃብር መገኘቱ መነጋገሪያ እንደነበርና የኢትዮጵያ መንግስትም ከማላዊ መንግስት ጋር በጉዳዩ ላይ እየተነጋገሩ እንደሆነ ማስታወቃቸው አይዘነጋም። አሁን ላይ ታዲያ በጅምላ መቃብር አስክሬናቸው የተገኙ ኢትዮጵያውያን በምን ምክንያት ሞቱ የሚለውን አስመልክቶ ፍንጭ ተሰምቷል። ስለ ኢትዮጵያውያኑ አሟሟት ከወደ ማላዊ የተሰማውን መረጃ እንነግራችኋለን። ሁለት ህጻናትን በአሰቃቂ ሁኔታ ገድላለች ተብላ የተከሰሰችው የቤት ሰራተኛ ለመጀመሪያ ጊዜ የእምነት ክህደት ቃሏን ሰጥታለች። በአራብሳ ኮንዶሚኒየም ሁለት ህጻናትን በአሰቃቂ ሁኔታ ገድላለች የተባለችው ተከሳሽ የእምነት ክህደት ቃሏን ስትሰጥ ምን አለች የሚለውንና ፍርድ ቤቱ የሰጠውን ትዕዛዝ በዜናችን እንመለከታለን። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች እነሆ አጠናቅረን ይዘን ቀረብን። በመረጃዎቻችን ቀደም ሲል በአርዕስተ ዜና ካስደመጥናችሁ ጉዳዮች በተጨማሪም ሌሎች በዝርዝር የምንመለከታቸውን ጉዳዮች አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉና የደወል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ወደ ትግራይ ገንዘብ ማስገባት ውጣ ውረዱ ከባድ ነው። ምናልባት ታማኝ ከተገኘ ግማሽ ለተቀባይ ግማሽ ለደላላው ይሆናል። ላለፉት ሁለት ዓመታት በጦርነት ውስጥ በቆየችው ትግራይ መሠረታዊ አገልግሎቶች በመቋረጣቸው ሕይወት ከባድ ነው። በርካቶች ከጦርነቱ በፊት የነበራቸውን ሕይወትና ጓደኝነት፣ ትምህርትና ሥራ፣ ከምንም በላይ ሰላምን ይናፍቃሉ። የታመሙ ሮጥ ብለው የሚታከሙበት የሕክምና ተቋማት ሕንፃው ብቻ ቀርቷል። ሮጥ ብለው ያገኙትን የሚሸምቱበት ሱቅም ባዶውን ያዛጋል። ያለቻቸውን በውድ ዋጋ የሚሸጡ ነጋዴዎች ጋር ለመሄድ ደግሞ ገንዘቡ ወሳኝ ነው። ከየት ይምጣ? የሁለት ልጆች አባት የሆነው አቶ አብርሃ ይደጉ በአንድ የመንግሥት መሥሪያ ቤት ውስጥ የመዝገብ ቤት ሠራተኛ ነበር። አሁን ላይ ግን የሚከፈለው ገንዘብ እንደሌለና ሥራውን እንዳቆመ ገልጿል። ጦርነቱ ያስጨንቀናል። የምንኖረው ሕይወትን እንኳ ምን ብዬ እንደምገልጸው አላውቅም። እየባሰበት ነው። እኔ አልፎ አልፎ የሚላክልኝን ገንዘብ ጠብቄ ልጆቼን ለመቀለብ እየጣርኩ ነው ብሏል። እዚህ ሁሉም ነገር ስለተወደደ ገንዘቡ ጥቅም የለውም፣ ምንም ነገር መግዛት አይችልም ሲልም ያክላል። በባህር ማዶ ወዳጅ ዘመድ ያላቸው ችግራቸውን ጠቅሰው የድጋፍ ተማጽኖ ድምፅ ያሰማሉ። ገንዘብ ግን ወደ ትግራይ ለማስገባት ውጣ ውረዱ ከባድ ነው። ጦርነቱ ባንክን ጨምሮ የተለያዩ ማህበራዊ አገልግሎቶች እንዲቋረጡ ምክንያት በመሆኑ በሚሊዮን የሚቆጠር የክልሉ ሕዝብ የባንክ አገልግሎት አያገኝም። የፋይናንስ አገልግሎቶች መቋረጥ ደግሞ ወደ ክልሉ ገንዘብ መላክን እጅግ አስቸጋሪና ብዙ ወጪ የሚጠይቅ እንዲሆን አድርጎታል። ይህንን ተከትሎ አንዳንድ ቤተሰቦች ገንዘብ ለማግኘት ንብረታቸውንና ሌላ አለኝ የሚሉትን ነገር ሸጠዋል። አንዳንዶች ደግሞ በውጭ ሀገራት የሚገኙ ቤተሰቦቻቸውና ጓደኞቻቸውን እጅ ይጠባበቃሉ። ሰላም ባለህኝ በመቀለ ዩኒቨርሲቲ የሥርዓተ ጾታ ባለሙያ ስትሆን በትግራይ ጦርነት ከመጀመሩ በፊት በነበሩት ጥቂት ወራት ነፃ የትምህርት ዕድል አግኝታ ነው ወደ ቤልጅየም ሄደችው። አሁን ግን በጦርነቱ ምክንያት ወደ ትግራይ መመለስ እንዳልቻለች ትናገራለች። እንደ ሰላም ያሉ በውጭ ሀገር ሆነው ቤተሰቦቻቸውንና ጓደኞቻቸውን በገንዘብ እያገዙ የሚገኙ ሰዎች ወደ ትግራይ ገንዘብ ለመላክ እጅግ የተወሳሰበና ዋስትና የሌላቸው መንገዶችን ይጠቀማሉ። ሰላም በሕይወት ለመቆየት እምባ እየተናነቃቸው ገንዘብ ላኩልን ስለሚሉን የምንልከው ገንዘብ ከግማሽ በላይ እየተወሰደብንም ቢሆን ሕጋዊ ያልሆነ መንገድ እንድንጠቀም ተገደናል ትላለች። እሷ ከአንድ ዓመት በላይ ገንዘብ ለመላክ የተለያዩ መንገዶችን ስትጠቀም መቆየቷን ትናገራለች። ገንዘብ ለመላክ ያሉ አማራጮች የመጀመሪያው አዲስ አበባ ያሉ ሰዎችን መጠቀም ነው። አዲስ አበባ ያሉ አቀባባዮች መቀለ ከሚኖሩ ገንዘብ ካላቸው ሰዎች ጋር ግንኙነት አላቸው። አዲስ አበባ ለሚገኙ ሰዎች በስማቸው በባንክ አካውንታቸው ውስጥ ገንዘብ ካስገቡ በኋላ ለማን እንደሚሰጥና የላኪ ስም በስልክ ይነገራቸዋል። ከባንክ አገልግሎት ከራቀች ረዥም ወራትን ባስቆጠረችው መቀለ የሚኖሩ ባለሀብቶች ጋር ደውለው ምን ያህል ገንዘብ እንደተላከ፣ መቼ መውሰድ እንደሚቻል ይነጋገራሉ።
ከዚያም መልሰው ለገንዘቡ ላኪ መረጃውን በማስተላለፍ ኮሚሽናቸውን ተቀብለው ስራቸውን ይጨርሳሉ። እዚህ ላይ ገንዘብ ላኪና ተቀባይ መረጃ የመለወጥ ድርሻውን ራሳቸው ይወጣሉ። ሌላኛው ገንዘብ መቀበያ መንገድ ደግሞ በአፋርና በአማራ ክልል አዋሳኝ አካባቢዎች የሚንቀሳቀሱና ገንዘብ በማዘዋወር ተግባር ላይ የተሰማሩ ሰዎችን መጠቀም ነው። ይህ የገንዘብ ዝውውር ግን አንድ ስምምነት ይፈልጋል። መጀመሪያ ላኪው ከገንዘብ አዘዋዋሪዎቹ ጋር በሚያደርገው ስምምነት መሰረት ከ30 እስከ 50 በመቶ የድለላ ዋጋ ወይንም ኮሚሽን እንዲከፍል ይስማማል። ሁለቱም የሚያስማማቸው መጠን ላይ ከደረሱ በኋላ ተቀባዩ ቀሪው ገንዘብ ይደርሰዋል። በአፋር ክልል ያለው እንቅስቃሴ የሚከፈለው ገንዘብ አዲስ አበባ ካለው ዝቅ ያለ ቢሆንም ገንዘቡ ተቀባዩ ጋር እስኪደርስ እስከ 3 ወር ሊወስድ እንደሚችል ተጠቃሚዎች ይናገራሉ ይላል የቢቢሲ ዘገባ። ተራ በቃል የሚፈጸም ንግግር ብቻኛው ገንዘብ ላኪው ያለው መተማመኛ ሲሆን፣ አንዳንድ የገንዘብ አዘዋዋሪዎች ገንዘቡን ካደረሱ በኋላ የተቀባዩን ድምጽ ወይንም ምስል ቀርጸው ላኪው ጋር በመላክ ድርሻቸውን እንደተወጡ ያረጋግጣሉ። ሰላም እነዚህ ሁሉንም አማራጮች ተጠቅማባቸዋለች። አንድ ጊዜ ወንድሜ ታሞ ስለነበረ የሚታከምበት ገንዘብ ቶሎ ብላችሁ ላኩ ስለተባልን 67000 ብር ላኩኝ። ቤተሰቦቼ የደረሳቸው ግን 30000 ብር ብቻ ነው። በዚህ በጣም ተበሳጭቻለሁ ትላለች። የዚህ ምክንያት የገንዘብ አዘዋዋሪዎቹ መስመር ከአዲስ አበባ ጀምሮ እስከ ትግራይ የተዘረጋ ስለሆነ የሚላከው ገንዘብ ተቀባዮች እስኪደርስ በርካታ የጥቅም ተካፋይ ስላሉት እንደሆነ ይነገራል። ቢቢሲ በዘገባው ከዚህ ቀደም አነጋገርኩት ያለ በዚህ ስራ ላይ ተሰማርቶ የሚገኝ አንድ ግለሰብ የምንወስደው ኮሚሽን ሁሉ ወደ ኪሳችን አይገባም፣ አንድ ገንዘብ ከባንክ ስናወጣ ለበርካታ ሰዎች የሚሆን ስለምናወጣ እነሱም የሻይ ይፈልጋሉ፣ በተጨማሪም ወደ ትግራይ ብዙ ገንዘብ ይዞ መግባት ከባድና መሰናክሎች የበዛበት ነው፣ እነዚህን በገንዘብ እየሸፈኑ ነው የምንሄደው ብሎ ነበር ሲል ዘገባው ያስታውሳል። ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በክልል ውስጥ የሚገኙ 616 የባንክ ቅርንጫፎች በመዘጋታቸው ምክንያት ወደ ባንኮቹ ገንዘብ መላክም ሆነ በትግራይ ክልል ከተከፈቱ የሂሳብ ቁጥሮች ገንዘብ ማንቀሳቀስ አይቻልም። አሁን ያለው የባንክ ዝውውር ሰንሰለት እጅግ አደገኛና የከተማ አስተዳደሮችና የጸጥታ አካላት ቁጥጥር የሚያደርጉበት ስለሆነ በርካታ ሰዎች ገንዘባቸው በተለያየ መንገድ ጠፍቶ መቅረቱን ይናገራሉ። ባለፈው ዓመት ግንቦት ወር ላይ የቆቦ ከተማ አስተዳደር በከተማዋ በኩል ሲያልፍ የነበረ 3 ሚሊዮን ብር በጸጥታ አካላት ቁጥጥር መዋሉን አስታውቆ ነበር። በዚህ መሰረት የገንዘብ አዘዋዋሪዎቹ መንገድ ላይ ፍተሻ ሲኖር የያዙት ገንዘብ እንደሚወረስባቸው ይናገራሉ። ሰላም ባለፈው ዓመት ሚያዝያ ወር በአፋር ክልል በኩል ያለውን የገንዘብ ዝውውር ተጠቅማ ወደ ትግራይ የላከችው 6000 ዩሮ ገንዘቡን እንዲያደርስ የተቀበለው ግለሰብ እጅ ላይ መቅረቱን ትናገራለች። ይህ በርካታ ሰዎች ላይ ደርሷል። ሰመራ ዩኒቨርሲቲ ላይ አስተማሪ ነው። አንዱ ጓደኛችን በሱ በኩል የላከው 1000 ዩሮ በሶስት ቀን መቀለ ደረሰ። የሚያስከፍለው ኮሚሽን 22 በመቶ ስለነበረ የሚቀንስልን በማግኘታችን ደስ አለን። በርከት አድርጋችሁ የምትልኩ ከሆነ ለእናንተም የምትከፍሉት ይቀንስላችኋል። እኔም አልመላለስ ስም ስላለን የተለያዩ ሰዎችን ጠይቄ 6000 ዩሮ ላኩለት ትላለች። ከዚህ ገንዘብ ውስጥ 3000 ዩሮ የራሷ ሲሆን ቀሪው የጓደኞቿ ነበር። ገንዘቡ በወቅቱ በነበረው የባንክ ምንዛሪ ከ327000 ብር በላይ ይገመታል። ባንኮች ቢሰሩ እንዲላለ ችግር አንዳረግም ነበር፣ ግን ደግሞ ቤተሰቦቻችን በህይወት እንዲቆዩልን ስለምንፈልግ የጭንቅ አማራጮች እንድንወስድ ተገደናል ስትል ትናገራለች። 2 ዓመት ሊሞላው ጥቂት ቀናት የቀሩት ጦርነት እንዲያበቃ በተለያዩ ወገኖች ከሚደረገው ጥረት ጎን ለጎን በክልሉ ተቋርጦ የሚገኙት ባንክን ጨምሮ ሌሎች መሰረታዊ አገልግሎቶች ወደ ስራ እንዲመለሱ የሚደረገው ግፊት ይጠቀሳል። በትግራይ ክልል መቀለ ከተማ እንደ ሳተላይት ስልክ ያሉ መሳሪያዎች በክልሉ የሚንቀሳቀሱ የእርዳታ ተቋማት የሚጠቀሙባቸው መሳሪያዎች ሆነው ቆይተዋል። ዓለም አቀፉ የቀይ መስቀል ማህበር እነዚህ የሳተላይት ስልኮችን ተጠቅሞ ነዋሪዎች ከክልሉ ውጪ ከሚገኙ ቤተሰቦቻቸውና ጓደኞቻቸው ጋር ለማገናኘት ሲሰራ ቆይቷል። እስካሁን ማህበሩ በጦርነትና ግጭት የተለያዩ ሰዎችን 115,000 የሚጠጉ የስልክ ጥሪዎችንና መልእክቶችን እንዲያስተላልፉ ማድረጉን መግለጹ አይዘነጋም። 2 ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጠች። ተከሳሽ ህይወት መኮንን ኃይሉ ነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክሪስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቶቹን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦችን የሰነድ ማስረጃዎች ቀዳዳ በመጣል በአጠቃላይ በተደራራቢ ክስ አቃቢ ህግ ጥቅምት 15 ቀን ክስ መመስረቱ ይታወሳል።
ተከሳሿ ክሱ ከደረሳትና ከተነበበላት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲቆምላት በማዘዝ ማረሚያ ቤት ሆና ጉዳዩን እንድትከታተል ትዕዛዝ ሰጥቶ ነበር። ተከሳሿ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና የውንብድና ወንጀል ችሎት በነበረ ቀጠሮ ቀርባ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ከሳሽ አቃቤ ሕግም ወንጀሉ ለመፈጸሙ የሚያስረዱ የሰው ምስክሮችን ለማሰማት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱም የአቃቤ ሕግ ምስክሮችን ለማስማት ለጥቅምት 30 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል ይላል የጋዜጠኛ ታሪክ አዱኛ የችሎት ዘገባ። በጅምላ መቃብር አስክሬናቸው የተገኘው ኢትዮጵያውያን የሞቱት በአየር እጥረት ሳቢያ እንደሚሆን ተገለጸ። ባለፈው ወር በሰሜን ማላዊ የ29 ኢትዮጵያውያን የጅምላ መቃብር መገኘቱን ተከትሎ የሞታቸው ምክንያት የአየር እጥረት ሊሆን እንደሚችል ተገልጿል። ሟቾቹ እድሜያቸው ከ25 እስከ 40 ዓመት ይሆናል ብሎ የነበረው የማላዊ ፖሊስ ሟቾች በሕገ ወጥ መንገድ ወደ ደቡብ አፍሪካ እየተጓዙ የነበሩ ስደተኞች ሊሆኑ እንደሚችሉም ጠቅሶ ነበር። መዳረሻቸውን ደቡብ አፍሪካ ለማድረግ ከኢትዮጵያ የተነሱት ስደተኞች በጉዞ ወቅት በተፈጠረ መተፋፈግ አየር አጥሯቸው እንደነበረ ዘጋርዲያን ከመርማሪዎችና ጉዳዩን ካወገዙ ሰዎች መረጃ እንዳገኘ ያወጣው ዘገባ ያመላክታል። የኢትዮጵያውያንን የጅምላ መቃብር መገኘትን ተከትሎ የኢትዮጵያ መንግስትና የማላዊ መንግስት የጋራ ምርመራ እንደሚያደርጉ ማስታወቆ ነበር። ከሁለት ዓመት በፊት የሞዛምቢክ ኢሚግሬሽን ባለስልጣናት እንዳስታወቁት መዳረሻቸውን ደቡብ አፍሪካ አድርገው ከማላዊ ወደ ዚምባብዌ ይጓዙ የነበሩ 64 ኢትዮጵያውያን በጭነት መኪና ጀርባ ላይ በታሸገ የመርከብ ኮንቴነር ውስጥ በመታፈናቸው በአየር እጥረት ምክንያት መሞታቸውን ማስታወቁ ይታወሳል። በገብረ ጉራቻ ከተማ በመድረገነት ቅድስት ልደታ ለማርያም ቤተክርስቲያን አገልጋይ ዲያቆን በታጣቂዎች ተገድሏል። 11 አገልጋዮች ደግሞ በታጣቂዎቹ መታገታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የማኅበረ ቅዱሳን ብሮድካስት አገልግሎት ንዋቢ አድርጎ አስታውቋል። የቤተክርስቲያኒቱ ቴሌቪዥን በሰሜን ሸዋ ሀገረ ስብከት ገርበ ጉራቻ ከተማ የምትገኘው በመድረገነት ቅድስት ልደታ ለማርያም ቤተክርስቲያን ጥቅምት 19 ቀን 2015 ዓ.ም ሌሊት የማኅሌተ ጽጌ አገልግሎት ላይ በነበሩበት ወቅት ታጣቂዎች ወደ ቤተ ክርስቲያን በመግባት አንድ ዲያቆን በመግደል ሌሎች 11 አገልጋዮችን ማገታቸውን ገልጿል። በአካባቢው ላይ ተደጋጋሚ ችግሮች በመከሰቱ ምዕመናት ስጋት ላይ በመሆናቸው ለመንግስት አካላት የማሳወቅ ስራ ቢሰራም መፍትሄ ማግኘት አልቻለም ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተረጋገጠ የማኅበራዊ ትስስር ገጹ ላይ አስታውቋል። በሌላ በኩል የሰሜን ሸዋ ሰላሌ ሀገረ ስብከት ስራ አስኪያጅ መምህር ሽፈራው ለተዋሕዶ ሚዲያ ማዕከል በሰጡት ቃል የተፈጠረው ጉዳይ እንደሰሙና ለዞኑ አስተዳደርና ለጸጥታ ዘርፉ ማሳወቃቸውን አስረድተዋል። በተለይ በቦታው በቅርብ ርቀት ላይ የመከላከያ ካምፕ መኖሩን ገልጸው ጉዳዩ ሲፈጠር የወሰዱት እርምጃ እንደሌለና ጉዳዩም አዲስ እንዳልሆነ አስረድተዋል። ይህ ጉዳይ ከሀገረ ስብከቱ አቅም በላይ ስለሆነ ጉዳዩን ለቤተ ክህነት ማቅረባቸውን፣ በአካባቢው ለሚገኙ ቀሪ ምዕመናን መፍትሄ እንዲሰጥ እንደጠየቁና ምላሽም እየተጠባበቁ ስለመሆኑ ለሚዲያው ተናግረዋል። ሀገር አቀፍ ፈተና ወስደው እየተመለሱ የነበሩ ተማሪዎች ታገቱ ተባለ። በምዕራብ ወለጋ ቤንጉዋ በተባለች ስፍራ ከ16 በላይ ሰዎች በታጣቂዎች መታገታቸው ተሰምቷል። ታጣቂዎቹ ከአሶሳ ከተማ ወደ ካማሺ በተሽከርካሪ እያቀኑ እንደነበረ ከቤንሻንጉል የተገኘ መረጃ ያሳያል ተብሏል። እስካሁን ከታገቱት መካከል የተለቀቀ ሰው እንደሌለም ነው የተነገረው። የታገቱት ሰዎች በብዛት ተማሪዎች እንደሆኑ አንድ ወንድማቸው መታገቱን የሚናገሩ የካማሺ ከተማ ነዋሪ ገልጸዋል። ወንድማቸው የታገቱባቸው እኚህ የካማሺ ከተማ ነዋሪ የታገቱት ከአሶሳ እየተመለሱ ባሉበት ወቅት እንደሆነ በሰጡት መረጃ ገልጸዋል። በምዕራብ ወለጋ ዞን ቤንጉዋ በተባለች ስፍራ ሲደርሱ በታጣቂዎች አሽከርካሪውን ጨምሮ በርካቶች መታገታቸውና እስካሁንም የደረሱበትን እንደማይታወቅም ጨምረው አስታውቀዋል። በዕለቱ ሀገር አቀፍ ፈተና ወስደው እየተመለሱ የነበሩ ብዙ ተማሪዎች እንደሚገኙበትም ጠቁሟል። በርካታ ተሽከርካሪዎች በወታደራዊ አጀብ እንደሚንቀሳቀሱ የሚናገሩት አንድ የቤንሻንጉል ጉሙዝ ክልል የጸጥታ ጉዳዮች ባለስልጣን ከ16 በላይ ሰዎች መታገታቸውን ገልጸው ሰዎቹ ለጤና ተቋም መድኃኒትና የተለያዩ ቁሳቁሶችን ጭኖ ሲጓዝ በነበረ ተሽከርካሪ ላይ እንደነበሩ አመልክተዋል። የተጫነው መድኃኒትም በታጣቂዎች መወሰዱንና የታገቱትን ለማስለቀቅ የጸጥታ ኃይሎች ጥረት እያደረጉ ነው ብለዋል። በአካባቢው ተኩስ እንዳለ ገልጸው ይህ መረጃ እስከተጠናቀረበት ጊዜ ድረስ የታገቱት ሰዎች አድራሻ አለመገኘቱንም አክለዋል። የምዕራብ ወለጋ ዞን የአስተዳደርና ጸጥታ ቢሮ ባለስልጣን በበኩላቸው ሰዎች መታገታቸውን አረጋግጠው ክትትል እየተደረገ ይገኛል ነው ያሉት። በአካባቢው የጸጥታ ችግር መኖሩንና የታጣቂዎች እንቅስቃሴም እንዳለ አስታውሰዋል።
ሰዎች መታገታቸውን ሰምተናል። ቆቆራ ጉራቲ በሚባል ቦታ ላይ ቁጥራቸው በውል ያልታወቀ ሰዎች በመኪና ይሄዱ የመታገታቸው መረጃ ደርሶናል። መረጃው ከደረሰን ጊዜ ጀምሮ ክትትል እየተደረገ ነው ብለዋል። ምን ያህል ሰው ነው ማናቸው የሚልና የደረሰ ጉዳት እስካሁን የደረሰን ሆኖ ያገኘነው ተጨባጭ መረጃም የለም ሲሉ ማክለዋል። ከታገቱት በብዛት ተማሪዎች እንደሆኑም ተገልጿል። በዚህ በምዕራብ ኢትዮጵያ በተደጋጋሚ በሚከሰቱ የጸጥታ ችግሮች ከዚህ ቀደም በተደጋጋሚ በሰዎች ላይ ጉዳት ሲደርስ ቆይቷል። በተለያዩ አካባቢዎች በደረሱ ጥቃቶችም በሺዎች የሚቆጠሩ ዜጎች መፈናቀላቸውንና የሰዎች ሕይወት ማለፉም ሲዘገብ ነበር። ቤንጓ በተባለች ከተማ ከአሶሳ ዞን በአምባሲ ወረዳ 30 ኪሎ ሜትር፣ በምዕራብ ወለጋ ዞን መንዲ ከተማም 20 ኪሎ ሜትር ርቃ ትገኛለች።